ዝም ይበይ። ነይ ተከታይ ዝም ብለሽ። እግዚአብሔር እንደዚህ አለ፣ በአለም ካርታ ላይ እንደዚህ አዞርሻለሁ። ሃይክ ሃይክ ካተስ አንቺ ብዙ አገልግሎትሽ እዚህ ሀገር አይደለም የሚሆነው። እውነት ነው አረብ ሀገራትን ይለኛል ጌታ። እውነት ነው አሳልፈ ሰጠውሻለሁ። አሜን። በቅርብ ጊዜ በሩን ከፈትኩታል። አሜን። ትገሰግሽበታለሽ። አሜን። ብዙ ሰዎች ካጋንንት ስራት ነጻ ሲወጡ ሲፈወሱ አያለሁ። አሜን። ተንቢ ገና ነው ለተንቢ። ስሚ አበሻር ለመማ አረቦቹን ከዘንዶ ስራት ነጻ አስተውጫቸዋል። አገልግዬ ነው መጣሁት። አረቦቹን አገልግዬ ማቼ ነጻ ወጥቶ ነው የመጣሁት። ማቼ ነው መጣሽ? ከአራት ወር በፊት። አተ ላይ ላይ ቅባት አለ፣ ቅባት አለ ላይ ላይ። ከሰማኝ ከዚህ በኋላ ትፈጥናለህ። የሶስት ሀገር ፕሮሰስ አለብኝ። ተንብይብኝ። አሁን አሜሪካ፣ ካናዳ እና ደቡብ አፍሪካ አሁን ፕሮሰስ ላይ ነሽ? አዎ። መሄድ ፈልጋለሁ። ደግሞ አሪፍ ቀን የመጣሽው። የስ ዛሬ በቃ የመጨረሻ ብዬ መቀባት አለብኝ፣ መሄድ አለብኝ፣ ደግሞ ማግባት አለብኝ ብዬ ነው። አላገባሽ? አላገባሁም። ልጥራው? አዎ አለ ጥራው። በኢየሱስ ደግሞ ታውቃለህ፣ እኔ ባል ስጠራ ዝም ብሎ አይደለም የምጠራው፣ ቦይዝን ነው የምጠራው። አዛ